ሰላም ጤና ይስጥልን ውድ የዩቱብ ቻናል ቤተሰቦቻችን፣ ይህ ጥጋቡ ማርቆስ ኦፊሻል ዩቱብ ቻናል ነው። እንዲሁም በሁለተኛው ቻናል ጥጋቡ ማርቆስ ኤክስትራ ላይ ትገኛላችሁ። ዛሬ ሌሎች የራሴ ቀልዶችን ከመጀመር በፊት አንዳንድ የነ ኮሜዲያን ዘዶና እንዲሁም ደግሞ ሌሎች ቀልዶችንም እንዲሁም ደግሞ ሌሎች መረጃዎች ጋር እያዋዘው ለእናንተ የማቀርብላችሁ ይሆናል። ከእናንተ የሚጠበቀው ምንድን ነው? በማቀርበው ፕሮግራም ላይ ዋው ዘና ፈታ ማለት ነው። መልካም ቆይታ። አሁን ወደ ኮሜዲያን ዘዶ እና ድርሹ አካባቢ ተፈልጫለሁ ማለት አለ። እንዴት እንደሚለምኑ የእኛን ሀገር ልመና በጣም እመለስበታለሁ። አሁን አንቺ እየመጣሽ ነው፣ እኔ ልከፍልሽ ነው። ቆንጆ ቀሽቲ አራዳ ልጅ እዛው ዘንቡ እዛ ያዋራ ቀሽቲ የናይን ካት መከራ ሙዬ በስምሽ እንዳልጠራሽ ገና እንግዳ ነኝ። በቅድስተ ማርያም አንቺ ንገሪ ማ ትበያለሽ? ሙዬ ስምሽ ማን ነው? ስምሽ ማን ነው? ፈራ ተባያ ድርሽት ያለች ድርሽ ያለቻት እናቷ ስማውቃ የረከሳት ነካም እንደታቡት ቃ እሙይ መችሽ በእናትሽ ቀስ ያራዳ ልጅ ወጣሽ ገባሽ ሰባሽ ረባሽ ሚልሽን አይኑ ጆሮ አፉን የያዝልሽ አፉ እሙይ ተመችኛ የካሳንቺስ ቡሌ ይሏል ዋጡኝ ዋጡኝ አንቺን ስፈላለጥ ሌሎች አመለጡኝ የግቢልኝና ለመረሻ ይልሻል አንቺ ከዛ በቃ ደስ ይልሻል ምናምን ልክ አንቺ ዴችሽን ምናምን መዘዝ ታረጊና ስገ አቡ ይመችሽ ቀሽቲ አራዳ ልጅ በእናትሽ እዛው ዘንቡ እዛ ወራ ቀሽቲ አንቺን አይንካሽ መከራ ይልሽና እሙዬ ለምን ስልክሽን አሰጪ ነው አንዳንዴ ሚስኮል ያረኩ ጠይቅ አመሰግናለሁ ምናምን በቃ ያራዳ ልጅ ያራዳ ልጅ ደግሞ ፈሱ መድኃኒት ነው ምናልሽ ተራይ ቸበቸባ ሳለቅርሽ እንዳላልፍ ብዬ ነው ይልሻል። አዋሳ ትመጫለሽ። በመድኃኒዓለም ርቦኛል ዳቦ ግዛልኝ። በቃ የተናደሽ ድምፁን ላይ የሰማሽ ምግብ ከበላው 82 ቀን ነው። አንቺ ትናደጅና ይሄኔ በቃ ይህን መቋቋም ያቅተሻል። አንተ ማታፍር 82 ቀን ሙሉ ምግብ ሳትበላ እንዴት ኖርክ? እሱ ምን ይሳነዋል ብለሽ ነው? እሱ ምን ይሳነዋል ይልሻል። በቃ አልፈታ ሲልሽ ታዋጪና የሆነ 2 ብር ምናምን ሰተሽው አረቄ አሜኔ አረቄ ይህን ልጠጣ ነው ስ አንቺ ደላሽ ለሽ እንደገና ምከፍለ ኮንዶሚኒየም ዳለ ይልሻል። በነገራችን ላይ አንዳንዴ በጣም ስክር ብለው ይለምነዋልና አሁን ልጠጣበት ነው አይደል? ለመልሰ ምናምን ስትለው ኧረ መርዝ ያድርግልኝ ጠጥቼ አላውቅም። እውነት ነው። እና ዳና ጎዳና አካባቢ አንድ ሰውዬ ነበሩ እና ሲለምኑ አቦይ ለቁብ ነው ይሏቸዋል። በጣም ይናደዳል። እንግዲህ ዘመዶች ቤት ዞር ዞር ልል ነው። ወገኖች ጋር መምህር ገብቷል ክላስ ነው እና ያው እንደነገርኩሽ ከዚህ በፊትም የገጠር ተማሪዎች ቆምጣጥ ብለው ነው ብለሻል። እውነት ነው። ጣፋጥ ብለው ነው እድሜያቸው ገፋ ብለው ነው ትምህርት የሚጀምሩት እና አስተማሪው የተፈጥሮ ሳይንስ አስተማሪ ነው እና ይገባል። ሰላም ጤና ይስጥልን ተማሪዎች። ዛሬ የምንማረው የትምህርታችን ርዕስ ስለ እጽዋት የአተነፋፈስ ዘይቤ ነው። አንተ ቅሌታ ሲጀመር አይወዱትም ሰው ይሆንና እጽዋት ይተነፍሳል ነው የምትለኝ? አዎ እጽዋቶች ይተነፍሳሉ። እንኳን እጽዋት እንስሳት መተንፈሳቸውን እንኳን እጠራጠራለሁ አለ። ስለ እጽዋት ከኛ በላይ አውቀነ እንደ አንተ እኔ ከልጅነት እስከ እውቀት ከማሳ ውስጥ ያልወጣሁ አንድ ጋብስ መሀል አንድ እንስሳት መሀል አንድ በቆሎ መሀል ተኝቼ ሲውል አንድም ቀን አንድም እንስሳት ተንፍሶብኝ አያውቅም። ወይስ ለአንተ ለብቻ የጠራ ነው የሚተነፍስብህ? አንተማ በዚህ ሁኔታ ከቀጠልክ ገና
እጽዋት ይወለዳል ምናምን ትላለ። Well, I'm going to the point. እኔም ወደ ነጥቡ እየመጣሁልህ ነው። እጽዋት ይወለዳል። እኔን እኮ ነው ፈራው። ተማሪዎች ዝም ትላላችሁ እንዴ? ዝም ትላላችሁ እንዴ? እዚህ ሲናገር እሺ ደውን ማስቀለኛ ጥያቄ አለኝ። በመልስ ነው በሰርግ ነው መጋቡት? ወል ይሄ ሴርሞኒ በእጽዋት ህይወት ውስጥ የለም። እጽዋቶች ከእጽዋት ይዳቀላሉ። በድቃልነት ነው ነው የምትለን? ያለጋ ብቻ ነው መዋለዱት ነው የምትለን? አንተ ምን አይነት ሰው ነህ? ቆይ አው ለነሱ ያ ማለት ችግር የለውም። ከጋብቻ ባገዝ መደረግ ግንኙነት ዝሙት እንደሆነ አታውቅም እንዴ አንተ? ምን አይነት ባለጌ ሰው ነህ? በላሁን ክብሬን ጠብቅ፣ ክፍሉን ልቀቅና ውጣልን። አይ እንደዚህ አይሆንም። እኔ ያስተማርኩ ነው፣ እናንተ ተማሪ ናችሁ፣ ትማራላችሁ። ግብ ግብ ይፈጠራል። በቃ በዛ መሀል ዳይሬክተሩ ይመጣልና ያስወጣዋል። በቃ ተረጋጉ ምናምን እና ምን ሆናችሁ ነው? ይሄ ባለጌ አስተማሪ ነው። ስለ ግብረ ዝሙት ላስተምረን የመጣው ዛሬ እንዴት? እንዴት ከጋብቻ በፊት ግንኙነት ችግር የለም ይላል? ባለጌ አስተማሪ በጣም ይናደድና ሙሉ የክፍሉን ተማሪ ውጤት ዜሮ ያደርጋል በአመቱ መጨረሻ። አብዱ በቃ ተማሪዎቹ ይሰበሰባሉ። እሺ ይሄ ባለጋስ ተማራ ያቻው አይደለም? ውጤታችንን በሙሉ ዞራ ዞራ አድርጋስ ቀመጠልን። እሺ በሱ ምክንያት እኛ ትምህርት ደግመን ልንማር ነው እንደዚህ ክፍል እና እኔማ በቃ በቁጭራ አንገቱን ይልባለዋል። በቃ ተበሳጩ በጣም። አንላቀውም እግ የሌለ ሀገር ይመስላችሁ እንደ ዝም ብለን በቁጭራ አንገቱ ማለት አለ እንደ ለካ ደግሞ የፖሊስ ነገርም አለ። ምን ይሻላል ስሉ አንዷ ከመሀል እኔ ቆንጆ ሀሳብ አለኝ። ምንድን ነው ሀሳብሽ? ቀጥ አስተማሪው ባለጋ አይደለም? ልክ ነሽ። በቆንጨር አንገቱን እንበለውና ምን ሆኖ ነው ሞተው ሲል በአባላዘር ነው ሞተው ይላለን። አስበሻል? በቆንጨር አንገትሽ ተብሎ በአባላዘር ነው ሞተው ስትባይ ያዝናናል በጣም። ለማንኛውም አድማጮቻችን ፕሮግራማችን ቀጥሏል። ደህና ኮኔክሽን ነው። ከኛ ጋር አሪፍ ቆይታ ታደርጋላችሁ። ምስጋና ፈርኒ ስራ እየሰራን አብረን መድረክ ላይ ምናምን እንዲህ ስዘፍን ምናምን ፊቸሪንግ ይገባልኛል ምናምን። ልጁ በጣም አሪፍ ልጅ ነው። የሆነ ቀን የአምስት ቀን ስራ ይዘን በሶስተኛው ቀን አገር ሄዳለሁ ብሬን ስጠኝ አለኝ። ምን ነው ኧረ ተው የዛሬን ቅበረኝ ምናምን ነገር ስለው በጠዋት ተነስቶ በቃ ሄዳለሁ ምናምን ሲለኝ በቃ ምንም ማድረግ ስላልቻልኩኝ ገንዘቡን መከልከል ነው ያለኝ አማራጭ፣ ለጊዜውም ቢሆን ማለት ነው። እና በቃ የዛሬን ስራ እንደምንም እንስራና ነገ እሸኛለሁ እባክህ ምናምን ነገር ብዬው እየተጨቃጨቀን እንደዚህ መድረክ ላይ ደረስንና በቃ አሁን የምንገባው በወንዲ ማክ ዘፈን ነው አልኩት። በወንዲ ማክ ዘፈን እኔ ሺህ ሰማንያ ጠብቀኝ ሎጂን እንዳ ያመልጠኝ ስል አንተ ትላለ። ከዛ እኔ ደግሞ ቀጥዬ እገባለሁ እና በቃ መድረኩን ቅውጥ እናደርገዋለን፣ አሪፍ እናደርገዋለን ምናምን ስለው ችግር የለም ማለትና ለካቂም ይዞ ብያል በጣም መሮታል። እና መድረክ ለቱ ምን ቢለኝ ጥሩ ነው? ሺህ ሰማንያ ብር ስጠኝ ሎጂን ውሳ ያመልጠኝ ሺህ ሰማንያ ብር ቶሎ ቶሎ ሲጠኝ አንተ ማንኖ ነው የምትከለክለኝ? መድረክ ላይ አዋረደኝ በቃ እዛው መድረክ ላይ። ወይኔ እና በጣም ተናድጄ በቃ እንዴት እንደዚህ ታዋርደኛለህ ምናምን ነገር አልኩት። በቃ ገንዘቤን ስጠኝ አለኝ። ገንዘቡን ሰጠሁት። ከዛ በኋላ ሀገሩ ሊሄድ እየወጣ በአቶ ቢሰጀ የምመለሰው ትልቅ ቆንጮራ ለአንተ ይዤ ነው። መቼ ነው ያለ በቃ እያስፈራራኝ ሄደልሻለሁ። ያጋጥማል እንግዲህ። አዎ እንግዲህ ያው ስራ ላይ አለመግባባት ያለ ነው። እሱ ዋናው አለመግባባታችን አይገርምም? የፈተንበት መንገድ ነው። ለማንኛውም አጎቴ እኮ ማምሸት ጀመረ ጭራሽ።
ማምሸት ያላማጣ ማሳለ አይ ብሎ ብሎ ሲያቀተው አታምሹ ብሎ ብሎ ሲያቀተው ራስ ማምሸት ይችላል። አዎ ያጎቴ ሚስት ደግሞ ያው እሱን አስቀናለው ብላ ብዙ ነገሮች እንደምትሳሳት ግልጽ ነው። አዎ እናቃለን በጣም እና አጎቴ አምሽተው መጣ ያን ቆቋን ከየት ነው በዚህ ሰዓት ሚስት ይሆናል? ምን ባክሽ ባላጤ እኮ ነገ ሰርግ ነው ማለት ነው ባለኝ ብሎ ውስኪ ልንገዛ ከተማው ሲንዞር ውስኪ ገዝተ ሞትያል። የቀድሞ ባለቤት ቢሆን ኖሮ ገኒ ቁርጥ ቤት ጥብስ ቤት ወስዶ ጥብስ ጋብዞ እላዩ ላይ ውስኪ ነበር የሚያንቆረቁረው። አንተ በኔ ጆሮ አሉባልታ ታንቆረቁራለ አይሰማትም። በቃ ገብቶ ለጥ ይላል። ነገም ያመሻ ነው ደግሞ ዛሬ ከት ነው። ምን እባክሽ የበለጠ ባለቤት እኮ አቼቶ ካለበት ፈልግ፣ አቼቶ ካልገዛ ብላ አቼቶ ስንፈልግ አቼቶ ገዝተ ሞት ያል። የቀድሞ ባለቤት ቢሆን ኖሮ ከተማ ላይ አለ የተባለበት ወስዶ ጋል ጥብሱ ሸክላ ጥብሱ አይቀርም። የጥብሱ ፍቅሩ ከፍተኛ ነው። እሱ ጋብዞ እላዩ ላይ አቼቶ የነበረ ማንቆረቆሮ አጎቴ፣ ለዚህ ነው ንግግርሽ ሁሉም ይቆመጥጠኝ። ولكنك تتعلم ان የሀገር ያልተስማማኝም ብላ አገር ቀየረች። እሺ እሱ ማብራት አገር ቀየረ። እሺ አሁን ተወጅኛለሽ አገር ስለቀየረ? አዎ ንጹ ወንድሜ ነኝ ትላለች። ሃይማኖት ልቀይር አስባለሁ አለች። እሺ እኔም ቀይራለሁ አለ። ሃይማኖት አብሮ ቀየሩ። እሺ አሁንስ ተወጅኛለሽ? ኖ ኖ አንተ ለኔ ንጹህ ወንድሜ ነህ አለች። እንጂ አገር ቀየርኩ ሃይማኖት ላንቺ ብዬ ሃይማኖት ቀየርኩ አሁንም ንጹህ ወንድሜ ነህ ትይኛለሽ? እንደዚህ ከፈለግ ጾታ አስቀይርና ንጹህ እህት ትሆናለህ አለች። እና በቃ እንግዲህ ማሻሻሏ ነው፣ ጥሩ ሀሳብ ማምጣቷ ነው። አዎ እንግዲህ እነዚህ ሆነልሽ አለው ድርሽዬ። ለማንኛውም አድማጮቻችን እውነት ነው። አሁን ደግሞ በቃ ፍቅራቸውን በሙዚቃ ሊገልጹልሽ ነው። ደስ ይለኛል። ከዛ አንቺ በቃ ተመርጫለሽ። የትኛው እመርጣለሁ? ዛሬ እመርጣለሁ። ዛሬ ተመርጫለሽ። የከተማው ሊዘፍንልሽ ነው። እግሪ ስር በርከክ ብሎ ከሚገባሽ በታች ከምትለው በላይ እስኪ ወድሽ ልቤ ደስ በሚል ስቃይ ፍቅር ካንቺ ይዞ እየደጋገመኝ ቦድሽ ቦድሽ አልሰለች አለኝ። የኔ ቆንጆ ታገቢኛለሽ? ከተሜው ከተሜው አማዳም እነናኝ ሙዙን ቀዘፍነ ሞታል ዞር ባለ ከዚ አለና ጋባ ልበ ይቆለምመኛ ጠዋቴና ማታ ድርሹ የንለኛ ሊፔ ጠዋቴ ቆልምመኝ ገና ታዳጊል ገረንሳ አይኮነም። ስንት አመት ነው ለመሆኑ? ስንት አመት ነው ስት? 48 ነኝ። ጀግና ነው።
እና በ48 ዓመት ነው ጎረምሳ ነኝ። አንቺን ካፋቀርኩ ጊዜ ጀምሬ የቃን አላወጣ አረጋለሁ። ጎረምሳ ነኝ የእኔ ፍቅር 82 ልጅ አትፈላፊ ድርሼ። ያው እኔ እንግዲህ አስተምራለሁ ታውቂያለሽ። አውቃለሁ። እና ገጠር አካባቢ ዞር ዞር እያልኩ የተለያየ አካባቢ እንግሊዝኛ አስተምራለሁ። አክሰንት የሚባል ነገር ያለ ፕሮናውንስ ብዙ ነገር ያለ እና አንድ አካባቢ ላይ አስተማርኩ ነው ቤተር ብዬ ጻፍኩኝ። ያው ቅቤ ማለት ነው አልኳቸው፣ ነገርኳቸው እና ሲነበብ ቤተር አይባልም፣ ቤቸር አክሰንት አለው። ይሄ አር ፊደሎች ይዋጣሉ። እስቲ አሁን አንድ ላይ ባሉ ቤተር ኖ ይዋጣል፣ ይዋጣል። ጌታ በናት ግን ያለማባ ዝም ብለን ቅቤ ከምንወድ እኮ ብለን ደሞ ያስቀምጠናላል። ኦኬ እሺ ምናምን ያልኩ አስተማርኳቸው። ምናምን ደግሞ ወደ ሌላም አካባቢ ዞር ዞር አልኩኝ። ያው የሆነ ትምህርት ቤተር ብዬ ጻፍኩና ሲያል ቤተር በሉ እስኪ አንድ ላይ ቤተር በሉ ስል ቤተር ኖ አሪፍ ነው፣ ቆንጆ ነው። ግን እቺ አር ፊደል ቤቸር ቤቸር ዋጥ እናረጋታለን፣ ፕሮናውንስ እናረጋታለን። እስቲ አሁን ዋጥ አርጓትና ቤተር በሉ ሲ ጌታው በሁዳዴ ጾም ማንደፍሮም ወል ችግር የለውም አልኩና ልቀይርላቸው አልኩና ብራዘር ብዬ ጻፍኩኝ። ብራዘር ሚንስ ወንድም ማለት ነው። ብራዘር አሁን ስታነቡ ብራዘር እስቲ በሉ ብራዘር። የስ አሪፍ ነው። ግን በቃ የሆነ ዋጣ አርጓት እስቲ ብራዘር በሉ እስቲ ብራዘር ስ እሺ ያሉና አሁንም ሲሉ በቃ እስቲ ዋጣ አርጉት፣ እስቲ ዋጣ አርጉት፣ ብራዘር ዋጣ አርጉት ስ ወንድም ያነ አይ ወንድም ያነ ቅቤውን አነጠሩት በሆዳዴ ጾም ከአንተ ሊያባሉኝ ነው። አይ ወንድም አለም አይ ወንድም ዘራፍ አካኪ ዘራ መሳ ለመሰ ይነቅላል ገብስ አፈር አብልጭ አፈር ልልበስ ዘራፍ ወጣለ ገዝ ይብላ ቆንጆ ከሌል የባሰች። እሺ ውድ የቻናል ተከታታዮቻችን እጅግ በጣም ፈታ እንዳላችሁ ተስፋ አደርጋለሁ። እኔም በጣም ፈታ ብያለሁ። የኮሜዲያን ዘንዶ ቀልዶች አላለቁም። ሌሎችም የተለያዩ እጅግ በጣም የሚያዝናናችሁ ቁም ነገር አዘል ኮሜዲ ስራዎች የግለንም የሌሎችንም ጭምር እያቀረብኩላችሁ እናንተን ፈታ አደርጋለሁ። እናንተ የምጠበቀው ቻናሉ ሳብስክራይብ ማድረግ ብቻ ነው። ሳብስክራይብ ያድርጉ። ይህ ጥጋቡ ማርቆስ ኦፊሻል ዩቱብ ቻናል ነው። መልካም አዳር። የነገ ሰው ይበለን።